አሁን ልገምጣን ነው። ሼሚያኒን ዛሬም ሰራላችሁ የቀይስር ፍላፍል ነው። አድገር ሁሉ የተሰበሰበ ሽምብራ አዘጋጅቻለሁ። አሁን ሽምብራውን ልደፋለሁ መፍጫዬ ውስጥ። ደፋፏት። የተደፋችው ልትበላው። ፐርስሊ እና ቆዳርደን ላረጋለሁ። ፐርስሊ እና ኩሪያንደን ላረጋለሁ። ግማሽ ሎሚ ልጨምቃለሁ። ማማ የሎሚ መጭመቃ መግሳት አለባት ዲታ መመች። አንድ ማንኪያ ከሙን ላረጋለሁ። ትንሽ ቁንዶ በርበሬ ላረጋለሁ። ትንሽ ጨው ላረጋለሁ። ግማሽ ቀይ ሽንኩርት ላረጋለሁ። ሁለት ፍሬ ነጭ ሽንኩርት ላረጋለሁ። አሁን ልትፈጭ ሁለት ማንኪያ ዱቄት ላረጋለሁ። አንድ የተፈጨ ቀይስር ላረጋለሁ። ምግብ አወጣጥ ከኔ ተማሩ፣ ጎበዝ ነኝ። አሁን ልቀላቅለው። እንዴት እንደቀላ እዩት። አሁን ቅርጽ ላስይዝ። እናንተ በቻችሁ ማድረግ ልትችላላችሁ። ለ30 ደቂቃ ፍሪጅ ውስጥ አስገብቼው ነበር። አሁን ልትጠበስ። አታምርም ስትጠበስ? አሁን የበሰለችልኝ ነው። ስትገለብጥ ይዋት ሽቷ ስትደስል። አሁን ደርሳልኛል። ላቀራርባት። እዚህ ጋር ሁሙስና ኦሊቭ ኦይል አድርጋለሁ። አሁን የሰራሁት ፍላፍል አድርጋለሁ። እስከምገምታችሁ ቆያለሁ። በቀይስር የሰራሁት ፍላፍል እዩት። አሁን ልገምጣን ነው። እንግዲህ ፍላፍል ጥፍጥና ምትጥም ፍላፍል ናት። የሚልሽስ በጣም ነው የምጣጣው። ቤታችሁ ስር የምትፈልጉ ምግብ ካለ ኮሜንት ላይ ጻፉ። ኮፒ ሼር ላይ ካለ ከበለኛችሁ ፎሎ አድርጉ። ባይ